የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በተያዘው የ2017 በጀት ዓመት ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት ልታስመዘግብ የምትችልበት ሁኔታ መኖሩን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናግሯል። የኢትዮጵያ ኢኮኖሚ በተጠናቀቀው የ2016 በጀት ዓመት 8.1 በመቶ እድገት አስመዝግቧል ያሉት ሚኒስትሯ የሀገር በቀል ኢኮኖሚ አንድ ጅማሩ ለግብርናና አምራች ኢንዱስትሪው ዘርፍ የተሰጠው ትኩረት ለጥቅል ሀገራዊ እድገት እምርታዊ ለውጥ ጉልህ አስተዋጽኦ እንዳበረከተም ተናግረዋል። የኢትዮጵያ ኢኮኖሚ በአጠቃላይ በ2016 በጀት ዓመት 8.1 የኢኮኖሚ እድገት ማስመዝገቡን ማወቅ ተችሏል። በዚህ ውስጥ እንግዲህ ዋና ዋና የኢኮኖሚ ዘርፎች የምንላቸው አንዱ ግብርና ነው። እርሻንም፣ ሰብልንም፣ የእንስሳት ሀብት ልማትንም፣ ሌሎች ደንን የመሳሰሉትን በውስጡ ይዞ ግብርና በአጠቃላይ በ6.9% አድጓል። ከዚህ ውስጥ ሁሌም ትልቅ በኢኮኖሚ እድገታችን ውስጥ ትልቅ የእሴት ጭመራ የሚያደርገው የዋና ዋና ሰብሎች ዘርፍ በ7.8% ነው ያደገው። ወደ ኢንዱስትሪው ስንመጣ ኢንዱስትሪ ወደ 9.2% እድገት አስመዝግቧል። እንግዲህ ኢንዱስትሪ ውስጥ አምራች ኢንዱስትሪውን፣ ማዕድንን፣ ኮንስትራክሽንን የሚይዝ ሲሆን ኤሌክትሪሲቲን ጨምሮ ይይዛል። ከዚህ ውስጥ በዋናነት በተለይ የትልልቅና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች በ10.2% ነው ያደጉት በ2016 ማለት ነው። በእርግጥ እንግዲህ ሲሰሩ የነበሩ ስራዎች በተለይ ከኢትዮጵያ ታምርት ጋር ተያይዞ በርካታ ለውጦች እንዳመጡ ማየት ይቻላል። ቁጥሩም ያንን ነው የሚመሰክረው። ከዛ ሌላኛው የአገልግሎት ዘርፍ ነው። ከአገልግሎት ዘርፍ አኳያ በ7.7% አድጓል ማለት ነው። በተመዘገበው እድገት የማክሮ ኢኮኖሚ ማሻሻያና የኮንስትራክሽን ዘርፉ ማነቆ የነበረው የሲሚንቶ ችግር መፍትሄ በማግኘቱ የተገኘ ውጤት መሆኑን ጠቅሷል። በተያዘው በጀት ዓመት የተሟላ ማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉም በ2017 ዓ ም የባለ ሁለት አሃዝ የኢኮኖሚ እድገት ሊመዘገብ ይችላል ብሏል። የማክሮ ኢኮኖሚ ማሻሻው በገበያ መር የውጭ ምንዛሬ አስተዳደር የተሻለ ፍሰት እንዲፈጠር በማድረግ ወጪ ንግድ፣ የቀጥታ ኢንቨስትመንትና በምንዛሬ ተመን ጀምሮ ውጤት ማሳየታቸውን ገልጸዋል። የዘንድሮ አፈጻጸም ስናየው ከዚህ በፊት የተሰሩ የሪፎርም ስራዎች ውጤታማነት የሚጀምር መሆኑን ስናይ የሰራናቸው አንዳንድ በተለይ ጊዜ የሚወስዱ ውጤት ለማየት ጊዜ የሚወስዱ ስራዎች ውጤታቸውን የምናይበት አመትም እንደሚሆን በማሰብ በተለያዩ ዘርፎች ለምሳሌ በኮንስትራክሽን ዘርፉ ትልቅ ማነቆ የነበረውን የሲሚንቶ ችግራችንን የፈታንበት አመት መሆኑን እና ሌሎች እንደዚሁ ወሳኝ የሆኑ ኢንዱስትሪዎች ወደ ስራ የሚገቡበት መሆኑን ታሳቢ በማድረግ የኢትዮጵያ ኢኮኖሚ ወደ 10% እና ደብል ዲጂት እንደሚመለስ በደንብ የሚያመላክቱ ነገሮች አሉ። ግን በደንብ ኤክሰርሳይዝ እየተደረገ ነው ያለው። ይህንን የሪፎርሙንም ውጤት የአምናንም አፈጻጸም አክቹዋሉ በመውጣቱ ማለት ነው ያንን እንደ ታሳቢ መውሰድ ስለሚጠይቅ ያ የሚሰራ ይሆናል። ይሄ የተሟላ የማክሮ ኢኮኖሚ ሪፎርም እንዲሁ የመጀመሪያ ውጤቶቹን እንግዲህ 2 ወሩ ነው አይደለ ስናይ፣ በፊት በጣም በብዙ ኢንቨስተሮች ይነሳ የነበረን ትልልቅ ጥያቄ የመለሰ ነው የነበረው እና በዚህም ምክንያት በዘርፎች የሚመጣ ኢንቨስትመንት ትልቅ እንደሚሆን ይጠበቃል። ለምሳሌ አንዱ ኢንቨስተሮች ከሚጠይቁት ውስጥ የነበረው የውጭ ምንዛሪ እጥረት የሚል ነው። ኦልሬዲ ይሄ የማክሮ ኢኮኖሚ ሪፎርሙ የተሟላው ምንድን ያደረገው የውጭ ምንዛሪ ፍሰት የተሻለ እንዲሆን አድርጓል። ይሄን በኤክስፖርት፣ በሬሚታንስ፣ በኤፍዲአይ ጅምር ውጤቶቹ በደንብ ያሳያሉ ማለት ነው። በነፃ ከገበያ ላይ መገበያየት መቻል የራሱ ሚና ይኖሯል። በኢትዮጵያ የብዝሃ ኢኮኖሚ ልማት ውስጥ የማክሮ ኢኮኖሚ ማሻሻው ኢንቨስትመንትን በማስፋፋት ዜጎችን የስራ ዕድል ተጠቃሚ በማድረግ የላቀ ሚና እንዳለውም አንስቷል። የሀገር ውስጥ የኢኮኖሚ ተዋናዮችን ተወዳዳሪነት በማሳደግ የአልሚ ባለሀብቶችን ተጠቃሚነት ለማሳለጥም እንዲሁም የግብርናና የኢንዱስትሪ የገበያ አቅርቦት ፍላጎቶችን በማሟላት የዋጋ ንረትን ለማረጋጋት የራሱ ሚና ይኖረዋል ብሏል። የኢትዮጵያ ኢኮኖሚ ትልቁ ሽፍት ብዝሃ ዘርፍ፣ ብዝሃ ተዋናይ፣ ብዝሃ ተጠቃሚ የሚለው ነው።
የተሟላው የማክሮ ኢኮኖሚ ማሻሻያ የሚያረጋው ነገር አንድ ምንድነው? ኢንቨስትመንትን ያስፋፋል። ኢንቨስትመንት ሲስፋፋ ዜጎች ስራ እድል ያገኛሉ ማለት ነው። የስራ እድል በስራ እድል ዜጎች ተጠቃሚ ይሆናሉ፣ በልማት ውስጥም ተሳታፊ ይሆናሉ። የግሉ ዘርፍም ቢሆን በተለይ አገራዊ የግሉ ዘርፍ ተሳስሮ ከነበረበት ሲፈታ የተሻለ ኢኮኖሚ ውስጥ ስራ ሰርቶ ትርፍ የሚያገኝበት የተሻለ ከኢንቨስትመንቱ የሚጠቀምበት ኢንቨስትመንቱ የሚሰፋበት ባለሀብቶቻችን ወደ ባለጸጋ የሚቀየሩበትም እድል ይሰጣል ማለት ነው። ይሄ ሪፎርም በገበያ ውስጥ የሚኖር አቅርቦት የግብርና ምርት ይሁን የኢንዱስትሪ ምርቶች የተሻለ ይሆናሉ ማለት ነው። በዚህም ምክንያት የዋጋ ንረቱን የተሻለ ከማድረግ አኳያ የራሱ ሚና ይኖረዋል። ዜጎች ስራ አግኝተው የተሻለ ገቢ ሲያገኙ ደግሞ የዋጋ ንረት ቢኖር እንኳን መቋቋም የሚችሉበት አቅም ይኖራቸዋል ማለት ነው። ማክሮ ኢኮኖሚ ማሻሻው የዜጎችን ተጠቃሚ ታሳቢ በማድረግ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን መደጎም የሚያስችል የአሰራር ስርዓት መዘርጋቱንም አመላክቷል። ሪፎርሙ ውስጥ ዋና ዋና ጉዳይ ተብለው ሪፎርሙ የሚያስገኘው ጥቅም ብቻ ሳይሆን ትኩረት የተሰጠው እኩል ቦታ የተሰጠው ሪፎርሙ ተጽዕኖ በተለይ ተጋላጭ የሆኑ ዜጎች ላይ ምን ሊሆን ይችላል፣ ያን ተጽዕኖ እንዴት አድርገን እንቋቋማለን የሚል ነው የነበረው። በዚህ ውስጥ ትልቁ ከሌሎች አገራትም ጋር ይህን ሪፎርም ካደረጉ ትልቁ ልዩነቱ ሪፎርሙን ሲያደርጉ የተዉትን ነገር እኛ አደረግን ለዜጎቻችን ጥቅም ስንል ማለት ነው። ከባድ ነው ያንን ማድረግ፣ ግን ማድረግ አስፈላጊ ነበረ። ምንድን ነው አንዱ ለምሳሌ የደሞዝ ጭማሪ ነው። ከደሞዝ ጭማሪ አኳያ በተለይ ዝቅተኛ ተከፋይ የሆኑ ሲቪል ሰርቫንቶችን በኢትዮጵያ ታሪክ ሆኖ ማያ ከ300% እና ከዛ በላይ ጭማሪ እንዲኖር ነው የተደረገው። ሴፍቲ ኔት ነበረን፣ በፊትም ተጋላጭ ዜጎችን ድጋፍ የሚደረግበት ይሄ እንዲሰፋ ተጨማሪ ተደራሽ እንዲሆን ነው የተደረገው። ድጎማዎች በከፍተኛ ሁኔታ የምግብ ላይ ያለ ድጎማ፣ ማዳበሪያ ላይ የሚኖር ድጎማ፣ ነዳጅ ላይ የሚኖር ድጎማ የዚሁ አካል ሆኖ ፓኬጅ ተደርጎ ነው የመጣው። ሪፎርሙ የሚያመጣው ጥቅም ብቻ ሳይሆን ጉዳቱንም ለመቋቋም ዜጎቻችን ጋር ለመድረስ ያደረግነው ነገር አንዱ ይሄ በታሰበው መልኩ ከእጅ እና ከቁጥጥር ውጪ እንዳይወጣ ትልቅ ሚና ተጫውቷል ማለት ነው።